ፕሮግራማችን ሞቅ ደመቅ ሸብረቅ እንዳለ እንደከተለ ነው አሁን ደግሞ በሙዚቃ አረፍ የምንልበት ሰዓት ላይ ነን በጣም ምንወዳት ምናከብራት ጅግ ሁሉም ሰው ጣፋጭ ጣፋጭ ብሎ የሚጓጓላት ትዝታችን ዮናስ ላይ ነበር አሁን ግን ትዝታችን ዘሙዚቃ ላይ ነው ዛሬ በሙዚቃዎቹ በጣም በርካታ ሰዎች ብዙ ትዝታ አላቸው እኔ ራሴ ጉዴ ነው ዛሬ በሁለት ቀውጤዎች መሃል ተገኝቻለሁ አንዴ ምን አገናኝቶት በደም በደም በጫዋታ ሜድምስም ሄሉ የዛሬ ከኛ ጋር ናት በቅርቡ ባባ የተሰኘ በጣም ተወዳጅ መንገድ ሁሉ ያዘጋ አዲስ ሙዚቃ ተለቀቀ ዛሬ ስለ ሙዚቃው እናወራለን እንኳን ደህና መጣሽ ሄሉ እንኳን ደህና ቆያችሁኝ አመሰግናለሁ አክብሮት ስለጠራችሁኝ እንዴት ነሽ ሄሉዬ? አለሁልሽ። ትንሽ ጠፋልሽ ከሚዲያ? አዎ ትንሽ ጠፍቻለሁ። ከዛ ባባዬ ብለሽ መጣሽ በቃችሁ ሙዚቃ? አይ ነው። ሚስጥሩ ብዙ ነው መሰለኝ በጣም ሚስጥር አለው ይያሉ ነው አንዳንዴ። አጅግ በጣም ነው የተወደደው። አዎ ብሶው መነጋገሪያም አርጎታል ደግሞ። አዎ ከተለቀቀ ገና አንድ ሳምንት አልሞላው በጣም ብዙ ተመልካች አለው። አዎ አዎ ሁለት ቀኑ ገና አቤል ሙልጌታን ይሰራው እና ባባ የሚለው እንትን ደስ የሚለው ከልጄ ጋር ያው የልጄ ታሪክ ነው ማለት ይችላል ለምትወጂ ሰው ምትመርጪው ለምታፈቅሪ ሰው ምትመርጪው ለብዙ ለአባት ለና ለብዙ የሚሆን ዘፈን ነውና እኔ ደግሞ ለልጄ መርጬላታለሁ ኖርማሊ እንትን ነው የሚለው ያው ሰው መጥቶ ይሄዳል ካልተመቸ አይቶ ቢደላው ባይደላው እሱ አይቀርም ወጥቶ ነው ገባሽ ማለት በማንኛውም አጋጣሚ የሆነ ሰው ልትዋወቂ ትችያለሽ እንደ ጓደኛም እንደውሉም ነገር ግን ልጅሽ ልጅሽ ነው የትም ወጥቶ የሚቀርበት ነገር የለም የትም ቦታ ስትሄጂ ካንቺ ጋር ነው በጣም እና ከታች እንደው መጨረሻ ላይ መታሰቢያነቱ ለሞዶ ልጅ ለሉቃስ ጋር ብዬ ጽፌያለሁ ባባ ነው እንዴ ባባ ነው ማለት ወንድ ልጅ ደግሞ በቃ ከእናቱ ስር ነው ሁልጊዜ በጣም በጣም እና አቤል ቴንክ ዩ በጣም አመሰግናለሁ እንደምፈልገው አድርገ ስለሰራህልኝ ያለ ብዙ ነገር ነው ሰው የሚጠቀምበት ኖርማሊ አሁን ያየሽ ከሆነ ቲክቶክ ላይም ሁሉ ሶሻል ሚዲያ ላይ ለግማሹ ለአባቱ ይዘፍናል ግማሹ ለእናቱ ግማሹ ደግሞ ቦይፍሬንዱን ወይ ደግሞ ባለቤቱን ባባዬ ተባብሎ ይጠራራሉ አልተራራከም እንዴ አሁን ራሱ ሴቭ ያረጋው የሚገርምሽ ቤቢዬ ባባዬ አይቺ ስለማቅ ዳኒ ተብላ አልታቀም አዎ ያው ነው ያው ሁላችን ያለብንበት እንትን ቀጥተኛ መስ መተብላ አልታቀም ወይ ነው ተብያቃል ስለዚህ አዎ ብዙዎቹ ያው ባለቤታቸው ባባ ባባ ይላሉ በልጅ መልክ ምን ተቀመዋለን በሚናምንም እና which is ወይ ለው ደሳነት ይሄ ነው እንግዲህ በጣም ደስ የሚል ነው አስንት አመት ሆኖ ማለት ነው አሁን ሉቃስ ባባዬ 11 አመት ምን ይልታ ትልቅ ነው የሚመስለው ግን አዎ 14 15 ነው የሚመስለው ብዙ ተወርቶለታል እንግዲህ ባባዬ ወደ መጨረሻ ላይ በደንብ አድርገን እንጫወታለን ሙዚቃውን ለአሁን ግን በመድረካችን በመድረካችን ከዚህ ደግሞ ብታቀብይን አሪፍ ነበር እንዴ ትንሽ ባባ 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 ባባዬ ፍቅሬ ጓደኛዬ ውበቴ ባባ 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 የኔ ሰው ፍቅር አንጀቴ እናራሰው በአዲሱ በባባዬ ሙዚቃ አረፍ ብለን እንምጣ
ሩሙ